በኢትዮጵያ ፖለቲካ ውስጥ ታሪክ የሚያስታውሳቸው በትግል በተለያየ መልኩ ታሪክ ያስታውሳቸዋል እና በዚህ በኢትዮጵያ ፖለቲካ ውስጥም አሻራቸውን የተዉ ትልቅ ፖለቲከኛ ናቸው። አቶ ሌንጮ ለታ ይባላሉ። አብራችሁ ይቆዩ። እንኳን ደህና መጡ። አመሰግናለሁ። አቶ ሌንጮ እንግዳ ሆነው እዚህ ድረስ ስለመጡ በጣም አመሰግናለሁ። ዛሬ እንግዲህ ወደ ስቱዲዮ ከመግባታችን በፊት የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን ወድቋል። ተሳፋሪዎችና እንዲሁም የበረራውን አባላት ይዞ በዚህ አጋጣሚ ለቤተሰቦቻቸው እና ለመላው ኢትዮጵያ ሕዝብ መጽናናት እንመኛለን። መልእክት ካሉት ማስተላለፍ ይችላሉ ከፕሮግራማችን በፊት። እኔም በተከሰተው አደጋ በጣም አዝኛለሁ። ለሞቱት ሰዎች ቤተሰብ መጽናናትን እመኛለሁ። እንግዲህ ወደ አገራችን ያለውና አዲሱን የፖለቲካ ሁኔታ አንቀኛለን። እርስዎ እንደበሳል ፖለቲከኛ አንዳንድ አስተያየቶችን እንዲሰጡ ነው እዚህ የጠራሁት። የኢትዮጵያ ፖለቲካ በፍጥነት መልኩን እየቀያየረ እና በፍጥነት እየተራመደ ይመስላል። እርስዎ እንደነባር ፖለቲከኛ ፖለቲካ ውስጥ ብዙ እንደበሰለ ሰው እንዳሰላሳይ እንዴት ይመለከቱታል? የሚጠበቅስ ነው ወይ? አሁን የሚጠበቅ ነው። በለውጥ ሁኔታ ነገ ምን እንደሚከሰት ማወቅ አይቻልም። ብዙ ኃይሎች ብቅ ብቅ ይላሉ። የሀገሪቷን ፖለቲካ ወደሚፈልጉት አቅጣጫ ለመምራት ይሞክራሉ። በዚህ አይነት ሁኔታ ግርግርና ረብሻ መብዛቱ የሚገርም አይደለም። ይህን ያህል የመንግስት አቋም ከኃይል ወደ ፍላጎት በመቀየር ባለበት በአሁኑ ሁኔታ የኢትዮጵያ ሕዝብ ጨዋነት ነው እንጂ የመንግስት ጥንካሬ አይደለም ሰላምን እየጠበቀ ያለው በብዛት አሁን ባለነው ሁኔታ። ለዚህም የኢትዮጵያን ሕዝብ ለማድነቅ ወዳለሁ። መንግስት ለዘብተኛ አቋም አለው በዚህ ተብሎ ይታማል። በዚህ አንዳንድ ጽንፈኞችን በመከላከል ሁኔታ ረብሻ ለፖለቲካ ለራሳቸው ጥቅም ያስነሱ ሰዎችን በችልታ ማየቱ ለራሱስ ስጋት አይሆንበትም ወይ የሚለውን ሰዎች ያነሱታል። እንዴት ያዩታል እርሶ? አንደኛ ነገር የኢትዮጵያ ሕዝብ ከዚህ በፊት ለውጥ በመጣ ቁጥር ሲከሰቱ የነበሩት ነገሮች አለመከሰታቸው በጣም ግራ ገብቶታል። ከዚህ በፊት አንድ መንግስት ሲገረሰስ አዲሱ ሲመጣ የቀድሞ የነበረውን የማውገዝ የማሰር የመግደል ስራ ነበር እና ለውጥ ማለት ያ ነው። አሁን ያየን ያለ ነው ለውጥ ሪፎርም ነው መሻሻል ነው። እና በዚህ ሁኔታ ትግስት እኔ ከዚህ አሁን ካለው ገዢ ፓርቲ በጣም የማደንቀው የሚያሳዩትን ትግስት ነው። እርስ በርስም በውስጣቸውም ብዙ አለመግባባት አለ። ከዛ አለመግባባት በተነሳ ያፈነገጠ ኃይል የለም። ደግሞ በኃይል የተጠቀመ አፐር ሃንድ አለኝ ያለም የለም። ይሄ ነው ቢሳካ ይሄ እውነተኛ ዲሞክራሲ ሊመራ ይችላል። ጉልበት ከተጀመረ እሱን ማጠፍ አይቻልም። አንዴ በጉልበት ጥያቄዎችን መፍታት ከጀመርን ያው ዞሮ ዞሮ የለመን ነው አምባገነናዊ ስርዓት ይከሰታል ማለት ነው። እና ይሄን ብንጠነቀቅ ይሻላል የሚል እምነት ነው ያለኝ እኔ። ታዲያ እንዴት አድርጎ እስከ መቼ ድረስ መንግስት ይህን ነገር ይታገሳል? በዚህስ በዲሞክራሲ ስም ስርዓት አልበኝነት እየገነነ ከመጣስ? አሁን በብዛት እየታየነ ያለ ነው ሰው መብቱን ለመብቱ ብቻ ተከራካሪ ነው እንጂ ግዴታዎቹን ደግሞ ገና አላወቃቸው እየጣሰ አይደለም ወይ ቀይ መስመሩን? ሁኔታው አስጊ ነው፣ ግን ትግስቱ ይሻላል የሚል ነው እኔ ማምነው። ሁልጊዜ ከመንግስት መጠበቅ ትክክል አይሆንም። እኛም እንደ ዜጋ አቋም መውሰድ አለብን። ጽንፈኞችን ማግለል አለብን። በጽንፈኞች በቸልታ ማየት የለብንም።
ይሄ ካልሆነ ዲሞክራሲ ሊከሰት አይችልም በዚህ ሀገር። ይሄ ሀገር ለብዙ አመታት በአምባገነን ስርዓት ስር ስለኖረ ትንሽ ኃይል ለቀቅ ሲደረግ እንደ ስርዓት አልበኝነት ይቆጠራል። ይሄ ትክክል አይደለም። እኛም ሁላችን የዜግነት ኃላፊነታችንን መወጣት አለብን። ጽንፈኞችን መቃወም አለብን። የጽንፈኛ አዝማሚያ የሚያሳዩትን ቡድኖች ወይም ግለሰቦች መቋቋም አለብን። ከመንግስት ብቻ መጠበቅ ትክክል አይደለም የሚል እምነት ነው ያለኝ። መልካም። እንግዲህ ወደ አዲስ አበባ እንመለሳለን። በዚህ በአዲስ አበባ ጉዳይ ላይ በዚህኛው በባለፈው ሳምንት ላይ ስሙ በተደጋጋሚ ሲነሳ ሰማሁ እኔ እና ይሄ የአዲስ አበባ ለኦሮሚያ ከአዲስ አበባ የምታገኘው ልዩ ጥቅም የሚለው በህገ መንግስቱ የተረቀቀውን አቶ ሌንጮ ናቸው የጻፉት የሚል ነገር ወይም ደግሞ እሱ እንዲረቀቅ የገፋፉት እሳቸው ናቸው የሚል ግሩፕ አገኘው። ደግሞ አይ በጭራሽ እሳቸው የዛን ጊዜ ከሀገር ውስጥም አልነበሩም። ሽግግሩ አንድ አመት በሽግግር ውስጥ አንድ አመት ብቻ ነው የቆዩት እና ህገ መንግስቱ ሲጸድቅም ሲረቅም እዚህ አልነበሩም የሚል ደግሞ ሌላ ግሩፕ አገኘው። እባክዎ ያብራሩ። ህገ መንግስቱን በማርቀቅ ምንም ሚና አልነበረኝም፣ ኦነግም አልነበረውም። የህገ መንግስቱን ስራ ከመጀመሩ በፊት ነው እኛ የሽግግሩ ሁኔታ የወጣ ነው። ስለዚህ በዛ ጊዜ አልነበርኩም። ምን አይነት አሳብ እንደነበረ ይሄን ህገ መንግስቱን ያረቀቁት ሰዎች አሉ፣ እነሱ መጠየቅ ነው። እሺ፣ መልካም። ወደ ህገ መንግስቱ እንሂድና አሁንም እርስዎ እንደ ፖለቲካ ላይ ብዙ እንደቆየ ሰውና እድሜዎትን በሙሉ ፖለቲካ ውስጥ እንዳሳለፈ ሰው ህገ መንግስቱ ላይ የረቀቀው ይሄ ኦሮሚያ ከአዲስ አበባ የምታገኘው ልዩ ጥቅም የሚለው ምን ስሜት ይሰጡታል? ትርጉሙን እንዴት ይረዱታል እርስዎ? አንደኛ ነገር ይሄ ጉዳይ ተነስቶ ነበር። በኦሮሚያና በአዲስ አበባ መካከል የሚኖረው ግንኙነት ምን ይሆናል የሚለው እና የአዲስ አበባ ስታተስ ምን መሆን አለበት የሚለው ጥያቄ እኛ በሽግግር መንግስት ውስጥ ያለን ተነስቶ ነበር። የትኛው ሞዴል እንጠቀም? ለምሳሌ ዋሽንግተን ዲሲ ራሱን የቻለ ዲስትሪክት ኦፍ ኮሎምቢያ የሚል ነው፣ የአሜሪካን ፌዴሬሽን ካፒታል ሲቲ። ነገር ግን ሞስኮ የራሽያን ፌዴሬሽንም ካፒታል፣ የሶቪየት ዩኒየን የሶቪየት ህብረትም ካፒታል ነበር። ለሁለቱም ነበር የሚያገለግለው። ይሄኛውን ነበር የወሰን ነው የሶቪየቱን። እና አዲስ አበባ የኦሮሚያ አካል እንደመሆኑ መጠን ለኦሮሚያም እንደ ዋና ከተማ እንዲያገለግል ነው ያኔ የተስማማ ነው። ዞሮ ዞሮ ይሄም በህገ መንግስቱ ውስጥ ተንጸባርቋል። ስሜቱ ምን ትርጉም ይሰጡታል ነበር ያልኩት፣ በቀጥታ አልመለሱ። ይሄ ለምን ንትርክ እንደሚሆን አይገባኝም። ለምሳሌ ባህር ዳር የአማራ ክልል አካል መሆኑ ጥያቄ ውስጥ አይገባም። መቀሌ የትግራይ ክልል አካል መሆኑ እና ዋና ከተማ መሆኑ ጥያቄ ውስጥ አይገባም። አዲስ አበባ ግን ከእንዴት ከኦሮሚያ መካከል ሆኖ ከኦሮሚያ ሊለይ ይችላል? ሊለይ አይችልም። እና ለምን አዲስ ነገር እንደ ልዩ ነገር ተወስዶ ንትርክ ምክንያት የሚሆንበት ምክንያት አይገባኝም። ያው የፌዴራል መንግስት መቀመጫ ስለሆነች ዋና ከተማ ስለሆነች ይሆናል። ብዙ አገር እኮ እንደዛ ነው። ለምሳሌ ቤልጅየምን እንውሰድ። ቤልጅየም ብራሰልስ የፈረንሳይኛ ተናጋሪም ካፒታል ነው፣ የፍሌሚሽ ተናጋሪም ካፒታል ነች። ብዙ የፌዴሬሽን ካፒታሎች ዋና ከተሞች ልናነሳ እንችላለን። እና የኦሮሚያም ሆና የኢትዮጵያም መሆኗ ምን ችግር ይፈጥራል? ምን ማንስ ይጎዳል? ይሄ ነው ጥያቄው። ስለዚህ በግልጽ እርስዎ የሚያስቡት የኦሮሚያ
ዋና ከተማናት የኦሮሚያ ምናት ስለዚህ ምንም ጭቅጭቅ የሚያስፈልገው ጉዳይ አይደለም በዚህ ነው አሁን የኦሮሚያ ምናት የኢትዮጵያ ምናት የሁለቱም ነው መልካም እንግዲህ ይሄ በህገ መንግስት ውስጥ እስከዛሬም ድረስ ያለው የኦሮሚያ ከአዲስ አበባ ልዩ ጥቅም ማግኘት አለባት የሚለው እስካሁን ኦሮሚያ ያገኘው ከአዲስ አበባ ያገኘው ልዩ ጥቅም የለም ህገ መንግስት ውስጥም ይሄ አንቀጽ ቁጭ ብሎ ያለበት ሁኔታ ላይ ያለው ምን ያገኘው ኦሮሞ ከአዲስ አበባ ምን የተረፈው ነገር አለ አንደኛ ነገር ህጉ አልወጣም እስከዛሬ ሁለተኛ እኔ ማን ነው ኦሮሚያ ነው በአዲስ አበባ ላይ የሚደገፈው ወይስ አዲስ አበባ ነው በኦሮሚያ የሚደገፈው የሚለውን ጥያቄ ብናይ አዲስ አበባ ከኦሮሚያ ያለው ጥቅም እየተከበረ ለምሳሌ ብዙ ለአዲስ አበባ የሚያስፈልጉት ነገሮች የሚመጡት ከኦሮሚያ ነው በኦሮሚያ አልፈው ነው ከውጭ ሀገርም የሚመጣው በተጨማሪ የአዲስ አበባ ከአዲስ አበባ ውጭ የሚጣለው ቆሻሻም ኦሮሚያ ነው የሚጣለው እና አዲስ አበባ በኦሮሚያ የተጠቀመች ኦሮሚያ ደግሞ ለምንድን ነው ከአዲስ አበባ የማይጠቀመው የሚለውን ይሄን ባላንሱን መጠበቅ አስፈላጊ ነው ግን አቶ ሌንጮ እንደ አገርና አሁንም እንደ ፖለቲከኛ አስተያየት ኦሮሞ ለምንድን ነው ከሌላው ማህበረሰብ ተለይቶ የሚጠቀመው የሚለውን እንዴት ያውታል እርሶ ለምንድን ነው ከሌላው ክልል ሰው ለምንድን ነው ከሌላው ማህበረሰብ እኩል ነው እንጂ ሰው ከሀገሩ ላይ መጠቀም ያለበት ኦሮሚያ ብቻ ወይም ኦሮሞ ብቻ ከአዲስ አበባ ልዩ ጥቅም ያገኛል ሲባል ይሄ ሌላ ስሜት አያመጣም ወይ እንደ ሀገር ለምን ሌላ ስሜት ያመጣል እሱ ነው የማይገባኝ ለምን ለምሳሌ በኩልነት የሚኖርበት ነው አገር ሁሉ ሰው በኩልነትና በጋራ የሚጠቀመው ነገር ስለሆነ ነገርኩሽ እኮ ቤልጅየም ፈረንሳኛ ተናጋሪውም ፍሌሚሽ ተናጋሪውም ኮምፕሌን አያደርግም ብራሰልስ የሁለቱም ካፒታል ሲቲ ነው ሁለት የተለያዩ ሪፐብሊካዎች ናቸው ፌደራል ሪጅንስ ናቸው እና እዚህ የኦሮሞ ልዩ የሚያደርገው ነገር የለም አንደኛ ነገር የሌሎችን መብት የሚነካ ድርጊት ወይም አስተሳሰብ አላየሁም የኦሮሞ መብት የኦሮሞ መሬት በመሆኑ ያመንጸባረቅ አለበት በአዲስ አበባ አያያዝና አስተዳደር ማለት ነው እንጂ የሌላውን ኦሮሞ ያልሆነውን ህብረተሰብ መብት እንዴት አድርጎ እንደሚነካ እኔ አልታየኝምና ኦሮሞ የኦሮሞ መብት ግን እዚህ ሳይሟላ ቀርቷል ለምሳሌ የኢትዮጵያ ካፒታል ባህር ዳር ቢሆን ወይም አዋሳ ቢሆን ባህር ዳር ጎጃሜና ጎንደሬ ብቻ ነው ባህር ዳር የሚጠቀም የሚባል ሊኖር አይችልም አማሮችም ይጠቀሙበታል እኛም እዛ መኖራችንን የሚያንጸባርቁ ነገሮች መኖር አለበት ትልቁ ይሄ ከተማ የሪፑብሊኩ ካፒታል መሆኗን የሚያሳዩ ነገሮች አልተፈጸሙም ይሄ መኖር አለበት ለምሳሌ ዋሽንግተን ዲሲን ብንወስድ በመንገዶቹ በስቴት ሲም የተሰየሙ በብዛት አሉ። ሁሉም አለው መሰለኝ ፔንሲልቬኒያ አቬኒው አለ ካነዲከት አቬኒው አለ ሌላውም እዚህም ይሄ መደረግ ያለበት ይመስለኛል እኔ በተጨማሪ ይሄ የኦሮሞም የሶማሌም የአፋርም የስዳማም የወላይታም ዋና ከተማ መሆኗን የሚያሳዩ ማዕከሎች በዚህ ከተማ መኖር አለባቸው ሲመጣ ሰው ከውጭ ሲመጣ ይሄ አገር የብዙ ብሔሮች መሆኗን የሚያሳዩ ሁኔታዎች መፈጠር አለባቸው የኦሮሞ ግን የተለየ ነው ለምን የኦሮሚያ አካል በመሆኗ አዲስ አበባ
ወንዝ ተሻግረው ጉዞ ሲያስቡ ኤምባሲ ገብተው ቪዛ ይጠይቃሉ። በውቀት ጎዳና ላይ ከፍ ብለው በረው የህልሞ ሀገር ላይ ለመድረስ ከፈለጉ ደግሞ ኤምባሲው School of American English ቪዛው ደግሞ የቋንቋ ክህሎት ነው። እንግሊዝኛ፣ ቻይንኛ፣ ፈረንሳይኛ፣ ጀርመንኛን ጨምሮ ሌሎች ዓለም አቀፍ ቋንቋዎችንም ያስተምራል። መዝገባ ጀምሯል። ጎራ በሉ። ሜክሲኮ ከኬረንጻ 22 ጎላጎል ታወር ፒያሳ ቸርችል ጎዳና ጫፍ ፒያሳ ገበያ ማዕከል ይገኛል። School of American English ተስፋ ለሚታየው ልባም ሁሌም አዳዲስ ነገር ከተመጋስ ይጎብኛቸው። የዚህኛው ዘመን ተመራጭ ውብና እጅግ ዘመናዊ የቤትና የቢሮ ፈርኒቸሮች፣ በአማራጭ የተሞሉ የቤት ሆኖበት የሚያጎሉ ዘመናዊ ሶፋዎች፣ በዲዛይን የተዋቡ የምግብ ጠረጴዛና ወንበሮች፣ አይን የሚሞሉ ቢሮን በልዩ የሚያደምቁ የቢሮ ፈርኒቸሮች ከተመጋስ። ለቤት ውበት የሚመረጡ በልዩነት የቀረቡ የፊኒሺንግ ቃዎች፣ ፖርስሊን፣ ግራናይት በተለያየ መጠንና አማራጭ ከተሜጋስ። ለፓርኪንግ የማይቸገሩበት መገናኛ አደባባይ ከመንገድ ትራንስፖርት በስተጀርባ ተሜጋስ። ለሚታየው ልባም ወንዝ ተሻግረው ጉዞ ሲያስቡ ኤምባሲ ገብተው ቪዛ ይጠይቃሉ። በውቀት ጎዳና ላይ ከፍ ብለው በረው የህልሞ ሀገር ላይ ለመድረስ ከፈለጉ ደግሞ ኤምባሲው School of American English ቪዛው ደግሞ የቋንቋ ክህሎት ነው። እንግሊዝኛ፣ ቻይንኛ፣ ፈረንሳይኛ፣ ጀርመንኛን ጨምሮ ሌሎች ዓለም አቀፍ ቋንቋዎችንም ያስተምራል። መዝገባ ጀምሯል። ጎራ በሉ። ሜክሲኮ ከኬረንጻ 22 ጎላጎል ታወር ፒያሳ ቸርችል ጎዳና ጫፍ ፒያሳ ገበያ ማዕከል ይገኛል። School of American English እንግዲህ በህገ መንግስት ውስጥ አሁንም ተቀምጧል። ቀደም እንዳሉት አልጸደቀም። ህገ መንግስት ውስጥ ተደንቅሮ እስካሁን ድረስ ተቀምጧል ያለው እንዲጸድቅ ይፈልጋሉ እርሶ? ወይም መጽደቅ አለበት ይላሉ? አሁን ይሄ መደረግ ያለበት ነው። ህገ መንግስታዊ መብት ነው ለኦሮሞ። ኦኬ። እና ያ መሟላት አለበት። መልካም። እንግዲህ አዲስ አበባ የጸብ መነሻ ቦታ እንደሆነች ያውቃሉ። በተለይ ከዚህ ከለውጡ ጋር ብሮ ተነስቶ አዲስ አበባ ላይ ብዙ ፍላጎቶች እንዳሉ እያየን ነው ያለ ነውና እንዴት በጋራ ምንኖርባትን ሀገር ተስማምተን ተቻችለን ልናደርገው እንችላለን? መነሻዎች ሁሉ አዲስ አበባ ላይ እየሆኑ ነው ያሉት። የሁሉም መብት መከበር፣ የሁሉም መብት ካልተከበረ ወደ ኋላ ወደ ዶሮ ተመልሰን ራሳችሁን አቀርቅራችሁ ሂዱ ብንባል የኔ ትውልድ ጊዜው ያለቀ ነው። አሁን እየተነሳ ያለው ትውልድ ግን ይሄን የሚቀበል አልመሰለኝም። እና ለኢትዮጵያ ቀጥላ እንደ ሀገር ለመቀጠል ራሱ ይሄ ፌዴሬሽን ዲሞክራሲያዊ ሆኖ የሁሉም መብት ተከብሮ የምንኖርባት አገር መሆን አለበት። የሁሉም ማንነትን የሚያንጸባርቅ ኢትዮጵያዊነት ላይ መስራት አለብን። ይሄን ከተቀበልን ምንም ችግር ምን ችግር እንደሚፈጠር አይታየኝም። መልካም። እንግዲህ ወደ ኮዬ ፈጨኝ ሄድና በዛ የመሬት ወረራ እንደተደረገና ገበሬዎች ቦታቸውን ስፍራቸውን እንደለቀቁ ይታወቃል። ቀድሞ የነበረው መንግስት ነው ይሄን ያረጋው። ቤቶቹን ሰርቷል በገበሬዎቹ መሬት ላይ። ይሄ ምንም ማንዋሸው እውነት የሆነ ጉዳይ ነው። ሰዎች ተፈናቅለውበታል ከቦታው እና
ቤቶች ተገንብተዋል። እሱ ደግሞ እንደገና መልሶ አሁን ሰሞኑን ሌላ የፖለቲካ ማገዶ እንደሆነ እርሱም ያውቃሉ። እርሱን እናውራና እስቲ እንደ ፖለቲከኛ ሆነም ምን እንደሚሻል እንቀሩን። አብዛኞቹ አራሾች የነበሩ ከመሬታቸው ላይ በጣም በትንሽ ገንዘብ ነው የተፈናቀሉት። የወያኔ መንግስት ነው ይሄንን ያረጋው ያስነሳቸው። ይሄኛው መንግስትና አሁን ይሄኛው ለውጥ ለምንድን ነው በዚህ ዋጋ የሚከፍለው ባልነበረበት ወይም ደግሞ ባታ ውስጥ በሌለበት ሁኔታ የዚህኛው መንግስት ወይም አሁን ያለው የለውጥ ኃይል ገበሬዎቹን አላፈናቀለም? አንደኛ ነገር መፈናቀል አሁን አልተጀመረ። አዲስ አበባ ራሱ ሲቋቋም ኦሮሞን አፈናቅሎ ነው። ጎሳዎች ጠፍተው ነው እዚህ ይኖሩ የነበሩ ጎሳዎች ተደምስሰው ነው። ስለዚህ መፈናቀል ለኦሮሞ ከጅምሩ ነው ከጀማመሩ ነው የጀመረው። እና የመጣ መንግስት ኦሮሞን ያላፈናቀለ የለም። አሁን ችግር የሆነ ያለው የኦሮሞ ወጣት መነሳሳት ምክንያት የሆነውም አንደኛው ነገር የአዲስ አበባ መስፋፋት ጉዳይ ነው። እና እንደገና ያንን መንካት ሌላ መነሳሳት እንዲከሰት አድርጓል። እነዚህን አይነት ነገሮች ባንነካካቸውና የተፈወሱ ያሉትን ቁስሎቻችን ባይነካኩ ይሻላል። እና እኛ የምናስታውስ ብዙ ነው። አንዳንዱ ደግሞ መራር ነው። ይሄን ባይነካኩ ይሻላል። ማንም ኃይል ይሄን የሚነካካ ኃይል ባይነካኩ ኦሮሞም ይሁን ከኦሮሞ ውጪም ይሄን ጉዳይ ባይነካካው ይሻላል። አንደኛ ነገር የአዲስ አበባ ድንበር መወሰን አለበት። ዝም ብሎ እንደፈለገ መስፋፋት የለበትም። የትም ሀገር አይቻልም ይሄ። ሁለተኛ አንድን ከተማ በጣም ማስፋቱ ብዙ ችግር ይፈጥራል እንጂ መፍትሄ አይሆንም። እና የአዲስ አበባ ድንበር መወሰን አለበት። ይሄን ደግሞ ጠቅላይ ሚኒስትሩ እርምጃ ወስደዋል፣ ኮሚቴ ፈጥሯል። ለኮሚቴው እንተውና ይሄን ያን ውጤት እንጠባበቅ። መልካም። ከኮየ ፈጨሳ ነውጣ የገበሬዎቹ ድል ፋንታ ምን ሊሆን ነው? አቶ ሌንጮ ያለጣ ቦታቸውን ወይም ደግሞ ቤቶችን መውሰድ ነው የሚሻላቸው ወይስ እነዚህ አራሽ የነበሩ በአመት አንዴም ሁለቴም ሲያመርቱ የነበሩ ገበሬዎች መሬታቸው ላይ ተነስተዋል? ይሄ ደግሞ ለነሱ በጣም ለማንም ገበሬ ቢሆን ብዙ ስሜት የሚሰጥ ነገር ነው፣ ከባድ ነገር ነው። ቀሪ ህይወታቸውን እንዴት ይገፉታል የሚባለው ነገር እንዴት ያውታል? ቀጣይ ጣፈንታቸውስ ምን ይሆናል? የገበሬዎቹ ጣፈንታ በልማት ስን ነው ይሄ ድርጊት የሚደረገው አይደለም። እና ያ ልማት እንዴት አድርጎ ገበሬውን ያካትታል የሚለውም መንግስት በዚህ ላይ አተኩሮ መስራት ይኖርበታል። ልማትን የሚቃወም ማንም ያለ አይመስለኝም። ገበሬውም የልማቱ ተጠቃሚ እንደሚሆን እርግጠኛ ከሆነ አይቃወምም። ግን ልማት ሌላውን ደምስሶ ሌላውን አዳህይቶ ሌላውን የሌላውን ኑሮ አጥፍቶ ለሌላ ልማት ማዋል ግን በህግም በህሊናም ተደጋፊነት የለውም። ስለዚህ ገበሬዎቹ እንዴት ሆነው ነው በልማቱ የሚካተቱት ብለን ያን ሐሳብ በደንብ አስበንበት መስራት ይኖርብናል። እንግዲህ ይሄ አሁን የቀድሞ መንግስት በመከፋፈል ሲሰራ የነበረው ነገር ሰንኮፉ እስካሁን ድረስ አልተነቀለም። ኮይ ፈጨንም ያው ሁላችንም እንደምናውቀው የሰራው የቀድሞ መንግስት ነው። አንዳንዶቹ ምን ይላሉ? ህገ ወጥ ግንባታ አሁን መንግስት እያፈረሰ ስለሆነ በዛም የተደረገው ህገ ወጥ ግንባታ ስለሆነ ያፍርስልን ይላሉ። የተሰራ ነገር ማፍረስ ጉዳቱ እንጂ ጥቅሙ አይታየኝም። ይሄ አገር ደሃ ነው። ገንዘብ ፈሶ ነው ያ ህንጻ የተሰራው። እና ከማፍረስ ይልቅ ገበሬዎቹ እዚያ መሬታቸው የነበሩ ሰዎች እንዴት ተጠቃሚ ይሆናሉ
ብለን በዚያ ላይ አተኩረን መስራት ነው። ይሄ በቀላሉ የሚመለስ ጥያቄ መሰለኝ ነው። ገበሬዎቹን ተጠቃሚ ማድረግ ተጠቂ ነው እስከዛሬ የሆነው። ሁልጊዜ በኦሮሞ ኤክስፔንስ ነው የሀገር እንዲያድግ የታሰበው እስከዛሬ የደረሰው። ያ የሚያስገድ አልመሰለኝም። ካሁን ወዲያ የተነካውንም ማንም ይሁን ማንም ተጠቃሚ የሚሆንበትን ሁኔታ ማመቻቸት በጣም አስፈላጊ ነው። መልካም። ወደ ኋላ አልመለሶት ነው ወደ ሩቅ አመት እና ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር ነው የቀረበ ግንኙነት ነበሩት። ምን አይነት ባህሪ ነበራቸው አቶ መለስ ዜናዊ? በርግጥ አምባገነን ነበሩ? መለስ ዜናዊ ረስቼዋለሁ፣ በደንብ አላስታውሰው። ቁጡ ሰው ነበር ግን ሻርፕ ኢንተለጀንስ የነበረው ሰው ነው። እና ሰራተኛ ነበር፣ ይሰራ ነበር በደንብ አንባቢ ነበር። ይሄን ማስተዋወሰው ስለሱ ይወዳቸዋል ወይስ ይጠላቸዋል? የፍቅርና የጥላቻ ጉዳይ አይደለም። ተቃዋሚ ነበርኩ፣ ተቃዋሚ እንደነበርኩ እሱም ያውቃል። ግን አከብረው ነበር እንደ ግለሰብ። ሌላ ምንድን ነው የምትፈልጊ? አይ ምንም አልፈልግም። መልካም። እንግዲህ ሶስት ሰዎች ሲያነሱ ወይም ደግሞ ሶስት ፓርቲዎችን በለው ቲፒኤልኤፍ፣ ትግራይ ነጻ አውጪ፣ ኤርትራ ነጻ አውጪና ኦሮሞ ነጻ አውጪ ሰዎች ሲያነሱ ምን ይሏቸዋል? እንደው በቁሙ የከሸፈ ድርጅት ነበር ይላሉ። እርሱ ያስማሙታል ወይስ አልከሸፈም? ግን እንደ ሁለቱ የሰራዊት ኃይሉ ጎልብቶ የተቆጣጠረው አካባቢ ወይም ከተማ አልነበረም። ግን ፖለቲካሊ ሰክሰስፉል ነው ብዬን ማስበው። ኦነግ አሁን ያለውን ሁኔታ የፈጠረው እኮ ኦነግ ነው። ኦፒዲኦ እንድትፈጠር ግዴታ በማድረጉ ከኦፒዲኦ ውስጥ ነው አሁን ለውጡ የመጣው አይደለም። አንደኛ ነገር። ሁለተኛ ነገር ይሄ የኦሮሞ ወጣት ለአለፉት 27 28 አመታት እኮ እንደ ኢንስፒሬሽናል ሶርስ አድርጎ የወሰደው እኮ ኦነግ ነው። ዛሬም ቢሆን ኦነግ ከፍተኛ ኢንፍሉዌንስ አለው በዚህ ሀገር። በደም ተጠቀመበት አልተጠቀመበትም ሌላ ነገር ነው። ነገር ግን በኦሮሞ ታሪክ ኦነግን የሚያክል ድርጅት እስከዛሬ ተፈጥሮ አያውቅም። እና በኢትዮጵያንም ወደ መለወጥ የሄደው የኦሮሞ ፖለቲካ ነው። ይሄ ደግሞ ዞሮ ዞሮ ይሄን ያስጀመረው የመራው ኦነግ ነው። እሺ፣ ኦነግ ስለ ኦነግ ብቻ አይደለም የጠየኩት፣ ስለ ሶስቱም ድርጅቶች ነበረ። አንድ ላይ ሶስቱንም ምሳሌ አድርገው ነው ከሽፋል የሚሉት። አዎ፣ ሻቢያ ኤርትራን ተቆጣጠረ። ይሄው ለ27-28 አመት በአንድ ገዢ ተገዛ። ወያኔዎችም ኢትዮጵያን ተቆጣጠሩ። በዛውን ጊዜ ለ26 አመት እንደፈለጉ አደረጉ፣ ገዙ እንደፈለጉ፣ ብዙም ተጠቀሙ። አሁን እንግዲህ ያ ሁኔታ መለወጡን ይቀበላሉ አይቀበሉም፣ እዛ ላይ ነው ያለ ነው የሆነው። ሁለቱም ሶስቱም ድርጅቶች ዛሬ ክራይሲስ ውስጥ ነው ያሉት፣ ወያኔም ሻቢያም ኦነግም። ከዛ ይወጣሉ አይወጡም የሶስቱ ድርጅቶች ፋንታ ነው። ሻቢያ በምን ቀውስ ውስጥ ነው ያለው? ህዋትስ ያው ስልጣን ተነጥቆ ነው። እንደ ሻቢያ ችግር ውስጥ ያለ ድርጅት የለም። አንደኛ ነገር የምናቃቸው መሪዎች አንድም የሉ።
አብዛኞቹ ታስረው የት እንደገቡ አይታወቅም። ያ ትልቅ አውስ ነው ብዬ ነው የምወስደው ነው። እንግዲህ ከዚሁ ጋር እየይዘው የኤርትራ ፕሬዚዳንት በኢትዮጵያ ፖለቲካ ውስጥ እጃቸውን እየከተቱ ነው የሚል ቅሬታ በተደጋጋሚ ከሰዎች ይነሳል። ምን ይሰማዎታል? እውነት ይመስሉታል? ይህን ጥያቄ አልመልስም። መልካም፣ ወደ ሌላ ጥያቄ አልፋለሁ። በኢትዮጵያ ፖለቲካ ውስጥ እንግዲህ የኦሮሞ ፓርቲዎች በጣም በዝተዋል። ምንድን ነው ይሄ ሁሉ ፓርቲ የሚል ደግሞ ጥያቄ ይነሳል። እንደዚህ መብዛት ነበርበት የኦሮሞ ፓርቲ? ወደ አንድነትስ እንዴት ይመጣል? ፓርቲዎቹ እንደዚህ መበታተናቸው ምንድን ነው የሚጠቅመው በተለይም ደግሞ ለኦሮሞ ህዝብ? የፖለቲካ ድርጅት መብዛት በኦሮሞ አልተወሰነም፣ በአገሪቱም በዝቷል። እሱ አንድ ነጥብ። ሁለተኛ አንድም ፓርቲ እዚህ ሀገር የለም። ፓርቲ ማለት ግልጽ የሆነ ርዕዮተ ዓለም የሚከተል ከህብረተሰቡ ክፍል ለየትኛው መብት እንደሚታገል የሚያቅ ያ ህብረተሰብም የተቀበለው ማለት ነው። በዚህ ስናይ በኢትዮጵያ አንድም ፓርቲ የለም። የፖለቲካ ድርጅቶች ነበሩ ከዚህ በፊት፣ የፖለቲካ ድርጅቶችም የሉም ዛሬ። ዛሬ ያለው ታዋቂ ግለሰብ እና ተከታዮቹ በዚህ መልክ ነው የተዋቀረው። ይሄ በአንድ በኩል 20-25 ዓመት ኢህአዴግ ይሄን ሀገር ሲገዛ ሆን ብሎ ያደረገውም የመበታተን የመበተን ውጤትም ነው። በሌላ በኩል በዓለምም ደረጃ የሪዮት ዓለም ክርክር የሪዮት ዓለም ዲቤት በጣም ደክሟል። በኢትዮጵያ ደግሞ በአብዛኛው ከዚህ በፊት የተከተልነው ሪዮት ዓለማዊ ልዩነቶች ብዙ ፍጅት ስላመጣ ይመስለኛል እንብዛም የሪዮት ዓለም ክርክር የለም፣ ዲቤት እየተካሄደ አይደለም በሀገሪቱ። እና ብዙ ሙከራዎች እየተደረጉ ነው እነኚህ የፖለቲካ ድርጅቶች እንዲሰባሰቡ። ከጥቅም ብንነሳ እኮ ከሶስት አራት ድርጅቶች አይበልጡም። በሪዮት ዓለምን ብንሄድ ከሶስት አራት ድርጅቶች ሊበልጡ አይችሉም። ያ ስለቀረ ነው በግለሰቦች የሚመራ ቡድን ስለሆነ እኔም የሚያከብሩኝን የሚከተሉኝን ሰብስቤ ድርጅት ነኝ እላለሁ፣ ያኛውም እንደዚሁ። ይሄ መቅረት አለበት። ይሄን በትዕዛዝ ልናስቀረው አንችልም፣ በልመናም አይቻልም። ይመስለኛል እውነተኛ ምርጫ ተካሂዶ በዛ ምርጫ ውስጥ ጎልቶ የታየው ኃይል የግድ የፖለቲካ አቋምም ይወስዳል። የቀሩት መዋምተው ይቀራሉ ማለት ነው። እንደዛ ካልሆነ መፍትሄ የለውም። ይሄ ከምርጫው በፊትስ እንደው ማን ያሰባስባቸዋል? አንድ የሚያደርጋቸው ምንም ነገር የለም። ልመና አለ፣ እየተካሄደ ነው። ግፊትም እየተካሄደ ነው፣ ግን እስካሁን ሲሰራ አላየሁም። በበኩሌ ጠቅላይ ሚኒስትሩ ብዙ ጊዜ ሰብስቦ የፖለቲካ ፓርቲዎችን ተሰባሰቡ ሲል ሰምቻለሁ፣ ግን የበለጠ ተበታተነ እንጂ አልተቀራረበም። እንደው ከዚህ ጋር አንድ ጥያቄ አስተካክለ ለማንሳት ይሄ መበታተኑ አሁንም እንደዚህ በጣም ብዙ ፓርቲ መሆኑ አንደኛው ፓርቲ በደንብ አርጎ ጎልቶ እንዳይወጣ ያደርገዋል። ምርጫስ ላይ ጥሩ ተገዳዳሪ መሆን ይችላል ወይ? አይችልም። አሁን ባለው ሁኔታ አሁን ባሉት ድርጅቶች ምርጫ ቢካሄድ ኢህአዴግ ያሸንፋል። ምንም እንኳን ፖፑላር ባይሆንም ያሸንፋል። ለምን? እንሻማለን። የህዝቡን ድምጽ ስለምንሻማ ደግሞ የሚያሸንፈው ከፍተኛውን ድምጽ ያገኘ ያከፍ